በቀለም ምን ነው ወንድ ነህ እንዴ? ይሁን ለፈንደ ኳንተን የሚመስል በቀለም ይባል ወንድም አለ እናሱ መስል ታረጋ ዋይ ዋይ why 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 እንደው ግን ቫዝሊኑ አዝሮሽ አንብብሽ ታቂያለሽ ምን እንደሚል? ምን ይላል? ምንድነው የሚለው? እሱን ለማንበብ ይወልሽ ዕውቀት አይጠይቅም ስዕሉን ማየት ትቻለሽኩ። ቫዝሊኑን ተቀቡት የሚለው እጃችሁን እግራችሁን የህፃን ልጅ ቂጥ ቀቡ ነው የሚለው። አንቺ ዝም ብለሽ ፊትሽ ትለቀለቂያለሽ። ታዲያስ የሆነስ እንደሆነ ምን እንደሆነ ምንም አላደረገኝም ፊቴ ምንም አልሆነም አቅም ነገሩ ነገሩ ምን ወይ ጉን አሃ ፊትሽ እግር ነው ያልከኝ ነው እ ምን ለምቀባጥሪ ነው እንደዛ ወጣኝ እንጂ እንደዛ ኮን ያልከኝ እግር ነው አላልኩኝ አይ ምን ሆነ አይ ማታ እንዴት ይሄድኩ አልከው እኮ ከዚህ በላይ እንዴት ትበለኝ በአሽሙር እየነገርከኝ ወጭው ጉድ አረ እኔ እንደዛ ወጣኝ አሃ አሁን ደግሞ ፊትሽ ቂጥ ነው ያልከኝ ነው አይደል ችግር የለው እንደዚህ ምን ልሽ በቃ ነገር መለኮስ ትጀልሻል ችግር የለው አረባክሽ ባክሽ ሲዩ ዩኒ ፊትሽ ቂ ችግር የለም አልኩሽ ችግር የለም ቃል ማልኩ እኮ ችግር የለም አልኩ ችግር የለም ደሞ ይሁን ነገር ልንገርክ ይሁን ነገር ልንገርክ ይሄን ቂጥ ወነ ፊት ወደን ያገባኛው እሱን ሁሌ የምትሆን እንድታስተውሶ ፈልጋለሁ ይሄን ቂጥ ፊት ቂጥ ፊት ቂጥ ፊት መንግስት ኑ ባልን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ልንመጣ ተዘጋጅተናል አሰናርተናል ተዘጋጅተናል ነገር ግን ዲያስፖራዎች ስንመጣ ይዘን የምንመጣው ሃርድ ከረንሲ ወይም ዶላር ነው ዳላር ነው ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል ለምሳሌ ቆሻሻ መንገድ ላይ መጣል ፈጽሞ ማየት ማንችል ሰዎች ነን ቢካዝ ብዙ አመት ውጭ ሀገር ከመኖርም በሉት አስተሳሰባችን ምናምን ተቀይሮ አስቼንጅድ ሶ አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን ስለዚህ ፖሊስ ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩን ድመት መንኩሷ አመሏን አትርሳ የሚባለው እነ ተኑ ሳለ ምግብ ከመብላት መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ ኢትዮጵያን ፍላጎት ቆሻሻ በየአደባባዩ ይመጣል ነው ቢሆንም ግን ላንዶር እኛ እቺን ሀገር ብራችንን ረሽተን ቺኮቻችንን ፈሽተን እስክንይ ድረስ everyone please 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 ቆሻሻ መንገድ ላይ እንዳጥሩ ስለዚህ ትናንትና የሞዶልጅ መጣብኝና ሰላም አለኝ ሰላም ሲለኝ ደግሞ ልቤ ውርድ አለ ከዛ በኋላ ካሰኩኝ በኋላ ደግሞ ለምንድነው ልቤ ውርድ ያለው ስለዚህ መለስኩት ወደ ላይ አመጣሁት ለወንድ ጡትሽ የመሰለ የሻቢያ ምርኮኛ ሱሪሽ ጥቁር ነው ዳሊሽ ትምክተኛ ሮኪ ሳልተኩ ሰሪ እንዲልተኛ አይዞ አንተ ያፍስራ እና ወደ ውጪ ለመሄድ አሪፍ ቆንጆ ሻንጣ የፈለኩ ነበር እቄ የምከተበት ጥጥ ወደ ጓሮ ይደን ይል እንደጣለጥ I cannot believe my eyes መታወቂያ ለማውጣት ፈልጌ ነበር ኦኬ ስንተኛ ቀን ነው ስመጣ ሁለተኛ ጨዋታን ሰራደን ካላልሽ በእውነቱ ጥሩ ጥሩ ቀልዶች አሉ ግን እስካሁን ፈጣሪ ራሱ ምን ለኛ ያለው በሁለተኛ ቀን አንተ መታወቂያው ሰጥ ምን ችግር አለ ይርታ መታወቂያ ለማውጣት ፈልጌ ነበር ይቅርታ መታወቂያ መተው ማሽን ተበላሽቶ መንጃ ፍቃድ ነው እየተመለው መታወቂያ ለማውጣት ነበርና አባኮትን ቢተባበሩኝ ለምሳውተና ቁጭ ብለህ አልኩ ወተናል አልኩ ወተናል ሰውዬ ንዝንዝ ነው እንዲያስኩ ሲያረስ ለእግዚአብሔር አመቱ ነው አሁን ሳይደርስ ተቸገርክ አመላለስነኛም እሺ በቃ አሁን ፕሮሰሱን አስጀምርልኝ ግን መታወቂያ መተው ማሽን ተበላሽቶ ኤቲኤም ነው እያተመለው ዩቲዩብ መጀመሪያ የውነት ነው አሁን እንግዲህ ምን ይዋጠኝ እናንተ ገብታችሁ ካላያችሁልኝ እዚህ ከመታወሩ ሂዱና በታዩት ጥሩ ነው ሙሉውን በዩቲዩብ ላይ ለቅቄላችኋለሁ
አረ የርክ የርክ ዲዮ ጀመርኩ ነን ብሎ ቪዲዮ ሰራን የርክ ታዲያ እነሱ ምን ያርጉ ያረና ምን ያርጉ ደሞ እንዴ መቅለስለስ ነው ዩቲዩብ በተቅለሰለስ አይደለም ይሁን እንደም ያለ ስራ በስራት እንዴ የምታዝዱልኝ ከሆነ ፋንሲ ሬስቶራንት ወይም ሆቴል አትቅጠሩ ይገብርኝ ሜኑ ላይ ያለው ነገር አይገብልኝ ምን ቋንቋው ራሱ አይገልኝ ሌላ ነገር ነው ምን እንደሚለው ኢንግሪዲየንቱ አይገባኝም ምንድነው ሱፍሌ ሲቡብሌ ማይክል ቡብሌ አላቀም ምን እንደሆነ አላቀም ከዛ ሺሺ ይዞኝ አንዱን ስላቹ የሆነ ቀምብርስ ውስጥ እንደዚህ ያለች ቅጠል ወጣምና ነው የሚመጣልኝ አይ እንዴ ቢከርስ እኔ እኮ በጥብኛና በሽምብራሱ በዱባው ተደኩ ልጅ ነኝ ሃ አታውኝ እንዴ ቂንጠር አንቺ ረፍቴ እንዴ ምን ያረጋግጭ ነው እንደዛ ነው ቪዲዮ አትብል ስራ ኦርጋዝም አለ ክሊቶሪያል አለ ቫጃይናልም አለ ኦፍ ኮርስ ግን እሷ ደግሞ በጣም ብዙ ነርቭ ኢንዲንግ ያላት እሷ እንደሆነች ልብ ማለት አለባችሁ አው ኮሮና በመጣበት ጊዜ እንደዚህ አይነት ነውጥ በፍጠር ኤ ሰባዊነትና ኤ ወደረጃነትና ኤ ታክራሰልላን ብዙ አጥ አታ ሞቲቬሽን አላታቀንም ሞቲቬት ከመደረገው ይልቅ የሚያደርገው በዛ ሞቲቬሽን እንዲኖር ይገራው ወንድሜ ቸከሰ ለመጋበዝ ሺብር ምናምን ይያወጣ በርከር ቢዛ በግሪዛ ክለብ ሳንድ ቱላት ዘቀበ ክትፎ እሺ ከብዛታለ ኔቨር ማይንድ ጋዴም ቦሽ ኦፍ ኮርስ አለማት ከሰል ግዛላት አረ ቡና ግዛላት አፍላላ አረ ባክተው ተው የኔት የኔት ወይ የባልሽ ቤተሰቦች እየመጡ አረ ከሳ አረጣቆረ አራታቤው አራልጁ እኮ አራልጁ ወዳሹ ይሩሻም ይሩሻም ኔቨር ማይንድ ጋዴም ቦሽ ኦፍ ኮርስ አባራቸው አባራቸው ክብር አባራቸው ወጡልኝ ቢያቸው እዚህ ዳባሽ አይ እንዴ አልቃ ቀረሽ ንግግር አትነጋገሩ ስልክ ላይ የምትሟዘዙ ሰዎች በስራታው እኔ መለመን ምን ብለ ይብል ደናደርክ እንደምናደርክ ሰላም ዋልሽ እንደምናዋልሽ በሰላም በቅ ወደ ገደለው ሴቶች ወንዶች ስታዋሩ በስራታው አታውሩ በስራታው አትጋተች ጥፋት የሚያመጣ ድምጽ አታውጡ እኔም ለምን አትሟዘሽ ስራት ይዘሽ በስራ ተውሪ እናትሽ እንደምታዋሪ ያከም ለክ ዲስ የኔናር የኔናር ለይን ተራክሱ ማዋ ረበኔ ዳክኛለም አው ዲስ ለክ ዲስ አው ዲስ እዝመለ እጉጉቶ ገና ሳይ ያጥወለውለኛል አው ዲስ አው ዲስ እግር ብላ አረኔ ዊ እጅ ሰጠው አይ ዘመድ ማጣት አይ ዘመድ ማጣት ድንብጭ ፊት ጥቅል ጎመን አቋም አረኔ ዊ ነፍስ ሰጠው አረኔ ዊ ሁሉ ሰጠው ይሄ እንደው ቀርተ ራስ ብታዳምጠው ነው የሚሻለው ተማለ ይሄና ፍንጫህ ነቅየ እዚህ ጉንጭ ላይ አይነህ ነቅየ እዚህ ማህናናተ ላይ አፈህን እዚህ ጉልበት ላይ አርጌ ሰውነቱን ኦፕራሲዮን አርጌው እንደ ካርታ ባልበውዝ በነገራችን ላይ ማስተዋልና ብሪክቲ እናንተን መናገር ፈልጌ አይደለም ግን ነገ ልደቴ ስለሆነ ልደቴን በማስፈልከ ሻምፓይን ልደፋ ነውና ምደፋበትን ቦታ ላሳውቃችሁ ነው ቦሌ ማል ላይ አርከፈክፈዋለሁ ተጋብዛችኋል እሚገርመህ የቀልድ የኮሜዲ ስራ ትንሽ ከበድ የሚያደርገው ምንድነው አንተ ስለገባህ ብቻ አሪፍ ቀልድ አይሆንም ሰዎች ማስረዳት አለብህ በዚህ ማል ትልቅ ቻሌንጅ ሊፈጠር የሚችለው የሰዎች የመረዳት ክህሎትና ያንተ የማስረዳት ክህሎት ሲታረቅ ነው ምርጥ ጆክ የሚሆነው ማለት ነው በዚህ ማል ጋፕ ሲፈጠር ግን ቀልዱ ሳይሆን በኮሙኒኬሽን ውስጥ ያለው ስተት ያስቃል ለምሳሌ ባለፈው ቶማስ አንካራን እንደ ፊገር ወስጂ ፍሬንች ነበር የሰራውት ማለት ነው ሲዲግሊሪዮን ሲሊፊሲሊክዊ ዱሊፍ C'est Burkina Faso, fallait voir. Valifoui. Vous l'appelez que le vous pompi. Paliou. I am pregnant. Valifoui. Valifoui. Angaroun la maglète. Katache, mercato, j'ai même ma chachou. Mami, inglise, n'y a chukou, la hiya, bête. Thank you. I'm savouré, ta gazza, si di par. Good on it. Mona Lisa, esalat, saali, semmai, par. አንቺ እዛ ልጅ ኦ ወጆናት ግን ስፋ ማለት ታሽ አሻሚ ነች ተብሎ የሚታሰብ ያኒ ወንደር ልጅ ዮ ዳት ዋን ዴር ዋዝ አ ቫዮሌሽን ፐርሰናሊ አይ ውድንት ሃቭ ኢት
Alako move it, move it. You lako move it. You lako move it. Alako move it. Alako move it, move it. You lako move it. You lako move it. Alako move it. You lako move it. Alako move it. Move it, yemi aspit zare tsatsi defense alena. Nata. Nagum. Zare betam mirt. ማንንኛውም ሰው መርፋት መችሉ ህፃን ልጅ ራሱ ይሄን ቴክኒክ ቢሰራ ግብዳ ሰው መርፋት ይችላል። ምን አይነት ቴክኒክ ነው? ከወገብታች ነው ቴክኒኩ ገብቷል። ስፔሻሊ ሴቶች ይሄንን ተጠቀሙ። ያስቸገሩ ወንድ ካለ ድፍት ታደርጋላችሁ ማለት ነው። ባይዘው ለዚህ እኔ አላፍተና ያለስኩ ገብቷችኋል። ቴክኒኩ በጣም ከባድ ስለሆነ ማለት ቴክኒኩ ከባድ ቦክስ የፈለገው ዱላ ሽጉጥ ማትረየስ ለምን ሚሳኤል አይሆንም? በዚህ ቴክኒክ መምታት ይቻላል። የቱካኑ ይሄ ጉልበት እዚህ አካባቢ ነው። ይሄ ነው መጥቶ በቃ ቆንጆ ሾል እንዲይዟችሁ ለያናግራችሁ ያዘኝ ነው። እኔ ነኝ የፈሳሁት። ከሳትወድም ለምሳሌ ይወዳል ፈሴን ወዷል። እሺ የኛ ጭስ አልባ ኢንዱስትሪ ይመቸሻል? ቴካ ወይ እናርግልሽ? እሚሰማን አጣን እንጂ ኮኛ እየተናገርን ነው። ወደ ሆዳቹ እምታስገቡት ነገር ላይ ጥንቃቄ አድርጉ እያልን ነው። ለምን ይመስላችኋል የአዲስ አበባ ጸሃይ እንደዚህ ይከረረው? በእንደዚህ አይነት ጭስ ምክንያት ነው። ይሄ ምንድነው የሚባለው? እርጥብ ነው እርጥብ የሚባለው ነገር እኮ እየተበላም እንደዚህ ለኦዞን መሳሳት የተዳረገ ምንም አይነት ጭስ ሳትለቂ ውጪ ከዚህ ውጪ። ማንቸስተር ተሸንፎ መከራ ያየው ነው። ውየኔት ሊቨርፑል መረም መስለሽ ነው? እኔ አይ አይ አቻ ለማድረግ እኮ ነው ስታፍታፍ ሚል። እኔ እንዴ በቃ እንደው ሆኗል እኮ በቃ ምንም ማድረግ አንችልም። ምን ማድረግ እንችላለን? እሷንም መከራውን አጣሳይ። ሰላም ጤና አስጥልኝ። የሰዓቱን ዜና ጀምረናል። ከዜናዎቹ ጋር ተመስገን በየነነኝ። ወቅታዊ ሁኔታውን ባስመለከተ ሪፖርተራችን አብዱ ሰላም ባህር ዳር ይገኛል። አብዱ ወራንተ አብዱ አይሰማህም? አብዱ ወራንተ መከታተል ትችላለህ? ሄሎ ተመስገን ምንም አላለኝ ወፍ ነው ማን ኮኔክሽን የለም መሰለኝ። ኮኔክሽን የለም ላ ላ ላ ምን ያረገ ነው? አረ ምን ያረገ ነው? ሄሎ አብዱ ሰላም መከታተል ይችላል አይሰማም? ባህር ዳር ይላል የፍቅር ከተማ። ያምቡ ያምቡሌ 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 ከሸዋው ሜዳ ያምቡሌ ያምቡሌ ናና ናና። አብዱ እያስበላኸኝ ነው። ምን እየሰራ ነው? ላይቭ ነው ያለነው አብዱ እባክህ ላይቭ ነው ያለነው ብራዘር። ወይኔ መበላት በቃ ከስሬ ተባረርኩ። ሄሎ አብዱ ወካንዳ ፎሬቨር ለበል ላይ ብሎ እንዴ አይ አይ አመንም አላለኝም ብሮ። ዜና አልጀመረም ነው ስቱዲዮ። ሄሎ ተመስገን ተመስገን በየነ ምንም አላለኝም ወፍ ነው ማን ዜናው አልጀመረም መሰለኝ። ለምን እስከዛ ሰንችፍስ አንበላ? ሰንችፍስ ደሙ ያ እንትኑ እንዳገዘ አረንጓዴው እበትበት ነው ቢሉ እንዳገዘ። ሪፖርተር አብዱ አይሰማም? ባራባ የላል ዶጆ ፋፎ የላል ዶጆ ደስ የሚለኝ ልጅ ከወዳጁ ፋፎ የላል ዶጆ። አረ ምንድን ነው ሪፖርቱ እንዴ? ሄሎ ተመስገን እኔ ስራ ልለቅ ነው በቃ። እኔ ስፓይደርማን እንደውም በእናትህ ደርሷል እኮ ሰዓት ብናይ ስፓይደርማን ስፓይደርማን በቃ ስፖይል አርግ ብሮ። እስቲ ደውለት በእናትህ። አረ ላይ ብለን ነው በቃ ሜም ተሰራብኝ ሜም ተሰራብኝ። አረ ይሄ ልጅ እስቲ ንገረው ደውለት። እስቲ ላይቭ ላይ ያለነው ሪፖርቱን አቅርብ በለው ሪፖርቱን በለው። ካርድ የለኝም ተበደርነው ሙላ። ይቅርታ እንጠይቃለን ተመልካቾቻችን፣ ትንሽ ዲፊካልቲ አጋጥሞን ነው። አብዱ አይሰማም? እናት ለና አስበላኝ አብዱ። አይ ሲ ኖባዲ ኖባዲ በት ዩ ላይቭ ነው እንዴ? አይ ጋይስ ተበልተናል። ቅሌት ቅሌት። አረ መዋረድ ላይቭ። ሄሎ አብዱ አብዱ ሰላም አብዱ ረሰቅ አብዱ ከድር አብዱ ረማን አብዲ ሳጋ አይሽ አበበች አበበ ባልቻ ከተበላ ከዜናዎቹ ጋር ተመስገን በይ ነኝ ዋላ ባይ አይጥ። እሺ አልወድሽም እንደውም ከዚህ በኋላ እሰይ
አልቅሽ እንደሆን ከፈለግሽ አይዞሽ በቃ ሰብሪዬ። እኔ እኮ አፌ ነው እንጂ እኮ ሆዴ እኮ ባዶ ነው። እንዴ ታላቅ ይመጣል። እኔም እኮ እጄ ነው እንጂ ሆዴ እኮ ባዶ ነው። የሮጥክ ነው ብለን አስብ። ከዛ ሁለተኛ ላይ የሆነውን ሰው ቀደም ከአንተ ሁለተኛ ላይ ያለውን ሰው ስንተኛ ትሆናለህ? አንደኛ ነው የምሆነው። እኔ ታላቅ ወንድም እስከሆንኩ ድረስ ንጉስ ነኝ። አጥ ስካር ወንድሜ እርዳኝ። ምን ያደረክ ፋሳ ንጉስ ረጅም አመት ይሄ። አሁን ችግሩ ለሲምባ እንዴት ነው ማስረዳው ነው? ሲምባ አባት ያልተቀቀለ ምንድነው? ያልተቀቀለ አንዴ አንቺ ሴትዮ ተይኝ። ቆይ አንዴ ያስረዳው አይደል እዚህ ጋር ቁም ነገር አለ እንዴ ያስኩት። እሱን ተደርሽበታለሽ በኋላ መላ። አንቺ ሴትዮ ተይኝ አንዴ ቁም ነገር ነው ያስኩት። እና ሲምባዬ ሲምቦ ሲምቦ እልል ምን መሰለ አባት አንቺ ሴት እንቺ ቆይ አንቺን አገኝሻለሁ በኋላ እና ምን አልኩ የምን የነበር ምን ላይ ነበርኩ? አው ያልተቀቀለ ሚዳቁ በልቶ ታው ያልኩት እኮ ነው። በቃ ፉድ ፖይዝን ሆኖበት እንዲሁ ሳንቆራጠጠው ወደ ላይ ወደ ታች ሲለው ነበር። ከዛ ያ ፉድ ፖይዝን ወደ ጃርዲያ ተቀየረበት እና በቃ እንደ ጦስ ዶሮ እንዲሁ ሲያሽከረክረው ውሎ መጨረሻ ላይ ደፋው ወደፊት ቱም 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 ቱም